ውድ ተመልካቾቼ በያላችሁበት ሰላምታ ይድረሳችሁ። ማቲ ነኝ። እንዴት ናችሁ? ሰላም ናችሁ? ከሰሞኑ እንግዲህ ጠፍቻለሁ። ያው ስራ እየሰራሁ ነው። በቅርቡ ደግሞ በተለየና በሚያምር ሁኔታ እከሰታለሁ። እስከዛው ግን አንዳንድ መረጃዎችን አደርሳችኋለሁ። አብራችሁ በመሆን ትቆዩ ዘንድ በአክብሮት ጋብዛችኋለሁ። መልካም ቆይታ። የኢትዮጵያ ፌዴራል መንግስት በትግራይ ክልል ህግ ማስከበር ባለው ዘመቻ ውስጥ በቁጥጥር ስር የዋሉና የተገደሉ ወታደራዊ መኮንኖችን ስም ዝርዝር የሀገር መከላከያ ሰራዊት ይፋ አደረገ። የሀገሪቱ መከላከያ ሰራዊት ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ለሀገር ውስጥ መገናኛ ብዙኃን እንደገለጹት የመከላከያ ሰራዊት እና የፌዴራል ፖሊስ በጋራ በወሰዱት እርምጃ ነው መኮንኖቹ የተያዙትና እርምጃ የተወሰደባቸው። ኃላፊው እንዳሉት በርካታ ከህወሓት አመራሮች ጋር የተሰለፉ ወታደራዊ መኮንኖችና የልዩ ኃይል አባላት እጃቸውን መስጠታቸውን ጠቅሰው እጅ ለመስጠት ፈቃደኛ ያልሆኑት መደምሰሳቸውን ገልጸዋል። ብርጋዴር ጄኔራል ተስፋዬ እንዳሉት ጥቅምት 30 2013 በሰሜን ምዕራብ ኢትዮጵያ ከ600 በላይ ሰዎች ተገለውበታል የተባለውን የማይካድራውን ጭፍጨፋ መርተዋል የተባሉትን ኮሎኔል የማነ ገብረ ሚካኤልን ጨምሮ ሌሎች ከፍተኛ ወታደራዊ መኮንኖች መገደላቸውን አመልክቷል። በተጨማሪ መገደላቸው የተገለጸው መኮንኖች ኮሎኔል አለም ገብረ መድህን፣ ኮሎኔል ቢኒያም ገብረ መድህን፣ ኮሎኔል አምባዬ፣ ኮሎኔል ማሾ፣ ኮሎኔል ጊርጋ ስዩም፣ ኮሎኔል ሀዱሽ፣ ኮሎኔል አጽበሃ፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ዮሐንስ ካላዩ፣ ኮሎኔል ተክለ እግዚአብሔር እና ሌተናል ኮሎኔል ብርሃኔ ቶላ ናቸው። ጨምረውም ሌሎች በስም ያልተገለጹ አራት ኮሎኔሎች እንዲሁም ሁለት የዞን አመራሮች መገደላቸውን አስታውቋል። ተደብቀው እየተፈለጉ ያሉ የህወሓት ከፍተኛ አመራሮችና አባላትን መከላከያ ሰራዊትና ፖሊስ እየተከታተላቸው መሆኑንም ገልጸው ለዚህም የተለያዩ አካባቢዎችን ላይ ከፍተሻና አሰሳ እያደረጉ መሆኑን የገለጹት ብርጋዴር ጄኔራል ፍለጋው ከሰፊ ወደ ጠባብ ቦታ መጥቷል ማለታቸው ተዘግቧል። እየተካሄደ ባለው ፍተሻ የቡድኑ አመራሮች በየዋሻውና በየቤተ ክርስቲያኑ ተደብቀው መገኘታቸውንና የቤተ ክርስቲያን አባቶችን አልባሳት በስብሰው የተገኙ መኖራቸውንም ጠቅሰው የተደበቁ የህወሓት አመራሮች ከማንም ጋር የሚገናኙበት እድል የላቸውም በማለት ተናግረዋል። እጅ ከሰጡ የህወሓት አመራሮች መካከልም የቀድሞ የትራንስፖርት ሚኒስቴር ዴታ ወይዘሮ ሙሉ ገብረ እግዚአብሔር፣ የትግራይ ክልል ኦዲት ኃላፊ የነበሩት ሀዱሽ ዘውገ ገዛሀኝ፣ የክልሉ ልማት ስልጠና ኃላፊ የነበሩት አቶ ሰለሞን ሁሉፍ ንጉሴ እንዲሁም የክልሉ ጠቅላይ አቃቢ ሕግ የነበሩት አቶ ኪዳነ ማርያም ገብረ ክርስቶስ ፋሲል ይገኙበታል። በተጨማሪም የክልሉ ትምህርት ቢሮ ኃላፊ የነበሩት አቶ ባህታ ወልደ ሚካኤል፣ የክልሉ ኢኮኖሚ ቢሮ የልማት እቅድ አስተባባሪ አቶ ሀጎስ ወልደ ኪዳን ገብረ ማርያም እና የመቀለ ዩኒቨርሲቲ የህግ መምህር የሆኑት አቶ ገብረ አምላክ ህብዮ እንዳሉበት ወታደራዊ ኃላፊው ገልጸዋል። ከዚህ ባሻገር ደግሞ ዶክተር አለም ብርሃኔ፣ ኮሎኔል መብርሃቱ ገብረ መድህን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ህሉፍ ተክለ መድህን፣ ሌተናል ኮሎኔል
ኮሎኔል ተክለ ሕይወት አሰፋ እጃቸውን ከሰጡ መካከል እንደሚገኙበት ብርጋዴር ጄኔራሉ በመግለጫቸው ላይ አመልክተዋል። ከወታደራዊ እና ከሲቪል አመራሮች በተጨማሪም በርካታ ቁጥር ያላቸው የሚሊሻ እና ልዩ ኃይል አባላት እጃቸውን መስጠታቸውንም አብራርተዋል። እስካሁን ድረስ የክልሉ ርዕሰ መስተዳደር የነበሩት ዶክተር ደብረጽዮንም ሆኑ ሌሎች ከፍተኛ ሹማምንቶች ያሉበት ሁኔታ በዚህ መግለጫ ላይ አልተጠቀሰም። ከጥቂት ሳምንት በፊት የመከላከያ ሰራዊቱ ከፍተኛ የህወሓት አመራሮች ያሉበትን ለጠቆመ የ10 ሚሊዮን ብር ሽልማት ማዘጋጀቱን መግለጹ ይታወሳል። መንግስት በቁጥጥር ስር ውለዋል ወይም ተገለዋል ያላቸውን የህወሓት ወታደራዊ መኮንኖችና ሲቪል አመራሮችን በተመለከተ ከቡድኑም ሆነ ከሌላ ገለልተኛ ወገን የተሰማ ነገር የለም። የክልሉ ዋና ከተማ መቀለ በፌዴራል መንግስቱ ሰራዊት ቁጥጥር ስር ስትገባ የህወሓት አመራሮች ውጊያውን እንደሚቀጥሉ ከገለጹ በኋላ ስላሉበት ሁኔታና ወቅታዊ ጉዳዮች በይፋ የሰጡት መግለጫ የለም። አሁን መገደላቸው እንዲሁም እጃቸው መስጠታቸው ከተገለጹ የህወሓት አባላት ሌላ የቀድሞዋን የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ጨምሮ ጉዳያቸው በፍርድ ቤት እየታየ የሚገኙ የተለያዩ የከፍተኛ ወታደራዊ መኮንኖች እና የቀድሞ ባለስልጣናት ይገኛሉ። ጥቅምት 24 2013 ዓ.ም ምሽት የህወሓት ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ በትግራይ ክልል ወታደራዊ ግጭት ተቀስቅሶ ክልሉን ይመራ የነበረው ህወሓት ከስልጣን መወገዱ ይታወሳል። በትግራይ ክልል ከተከሰተው ቀውስ ጋር በተያያዘ የፌዴራል ጠቅላይ አቃቢ ህግ በ167 ሰዎች ላይ የእስር ትዕዛዝ ማውጣቱን ይፋ አድርጎ ነበር። ከዚህ በተጨማሪም የፌዴራል ፖሊስ ኮሚሽን ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የአገር ክህደት ወንጀል ፈጽመዋል ያላቸውን ግለሰቦች አድኖ በመያዝ ለህግ ለማቅረብ ተፈላጊ ናቸው ባላቸው የህወሓት ከፍተኛ አመራሮችና አባላትን በቁጥጥር ስር ለማዋል የሚያስችል የፍርድ ቤት የመያዣ ትዕዛዝ በ96 ግለሰቦች ላይ ማውጣቱን አስታውቆ ነበር። በተጨማሪም የፌዴራል ፖሊስ በአገር ክህደት እና ትግራይ ውስጥ የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ አድርገዋል ብሎ የጠረጠራቸውን ከ40 በላይ የቀድሞ ከፍተኛ መኮንኖች ላይ የመያዣ ትዕዛዝ ማውጣቱንም አስታውቋል። እነዚህ የቀድሞ አገሪቱ ጦር ኃይሎች ጠቅላይ ኢታማዦር ሹም የነበሩት ሜጀር ጄኔራል ጻድቃን ገብረተንሳይ ጨምሮ ከፍተኛ የቀድሞ የኢትዮጵያ አየር ኃይል የመከላከያ ሰራዊትና የፖሊስ አመራሮች የተጠረጠሩትም በአገር ክህደትና በሰራዊት አባላት ላይ በተፈጸመ ወንጀል መሆኑ በወቅቱ ተገልጿል።